ከዱባይ የመጣች አንድ የእምነቱ ተሳታፊ ያልሆነች አንድ እህታችን ነበረች። በስጋ እህታችን የሆነች በእምነት ግን የተለያየን። እሷ ይህንን ዝና ከዚህ ተጠምቃ የሄደች ልጅ ስትነግራት ከዱባይ ነው ተነስታ የመጣችው። ከዱባይ ተነስታ መጥታ እኔ ጤናዬን ባገኝና ቢሻለኝ ክርስትና ተነስቼ በእውነት ክርስቲያን እሆናለሁ ብላ ወደ ጸበሉ ነው የገባችው። ጸበሉ ስትጠመቅ ግን ምንም ጊዜ ሳይፈጅባት 2 ሰባት ሳትጠመቅ 1 ሰባት እንደተጠመቀች ሴትዮቱ ተፈውሳ ድና እዚኸው ክርስትናውን ተቀብላ እምነቱን ተቀብላ እዚህ ቦታ ስመጣ ጓደኛዬ ነው ያመጣችኝ እና ራሴን አላቅም። ከሌሊቱ ከ8 ሰዓት ነው የወጣሁት። ወጥቼ እዚህ ቦታ ስመጣ ዘመድ የለ ምን የለ፣ ዛፍ ላይ ነው የምውለው። በሰንሰለት እንዲህ ታስሬ ወደ ኋላ ታስሬ ነው የመጣው። በጣም ነው የሚያመኝ። በቃ ሌሊትም ቀንም ህይወቴን አላቅም። ጭራሽ ሆነም የ12 ዓመት ልጅ አለኝ ከስሬ። እችን አክለው ነው የመጣው። ከእሱ ጋር እዚህ የተጠመኩ ምን እያልኩ ስንቅ እንኳን የሚሰጠኝ የለ። ስንቅ የሚሰጠኝ እሱ ነው። እሱ እንትን እያለኝ ምን እያልኩ ከዛ ያጸበል ለውጥ እያመጣ ሄደ። 10 ዓመት ሆኖኛል እዚህ ቦታ ከመጣ ማለት ነው። መንፈስ ይጨዋል፣ ከዛ ይጨዋል። ከዛ ጸበል ደግሞ እየጠጣው ምን ይወጣ መሰለኝ፣ አውሬ ወጣ። አውሬ እጅ የለው ምንም አትለውም። እዛ ከወደስ ወጣ። እንደገና ደግሞ ሁለት አባ ጨጓሬ ከወደስ ነው ወጣው። ያ ሁሉ ወጦልኝ፣ ያ ሁሉ ተፈውሽ ድኜ ይኸው ዛሬ ቅዱስ ሚካኤል ምስጋና ድረሰው። ለ14 ዓመት አይኑን ተጠልሎ የነበረ ሰው መጥቶ አሁኑኑ በቅርብ ጊዜ እሱ ሰው መጥቶ የጸበል አዳራሽ ላይ ተቀምጦ 7 ቀን ከተጠመቀ በኋላ አይኑ በርቶለት፣ ይህ ሰው ለ14 ዓመት አይኑ ከተሰወረ በኋላ ታላቅ እህቱ ዘው መጣች፣ ተጠመቀ። በ7ኛው ቀን አይኑ በራለት። ከዚህ በፊት ዘፋኝ ነበርኩና ሁሉም ስራ ያሳካልኝም ነበር። ያመኛል ነበር፣ ጉሮሬ ውስጥ ነበር የሚያመኝ፣ ወዴ ውስጥ ነበር የሚያመኝ። ከዛም በኋላ እኔ ግራ ተጋባውና ምንድን ነው ምናምን ብዬ ሐኪም ቤት ስሄድ ምናምን ሐኪም ቤት እየሄድኩ ምንም አይገኝም። ማን ያላና እንደቀና ኡማድኩም ንክ እየነርገሙ ማልና እንጂ እቶም በቃ ግራ ገባ። ይዋርት ምን እስኪ ጸበል ደሙ ይዳ አካ ጨራቴ ታን ጉያ ተኮ ጸበል አርፌ እናን ጸበል አርፌ ቦዳ አኩመን ጸበል አርፌ ኒ ጸበል ሚካላ አስኪሳ ገሌ ኦምት ዩንቱ ይሩ ሀጥማ ቅድስ እንጂሩ ኦፋ ገሌ ባርደን ጠማቀሜ ባርደተኒ በቃ ነይ ሲሲች ግዝቲ ሆጂያር ከነማቲ ወዲው ውስጥ በጣም ብዙ ነገሮችን አውጥቷል ከአውዴ ውስጥ ማለት ነው። እና መጨነቅ ያጨነቀኛል ነበር። ከሰው ጋር አልገባባም ነበር። በብዙ ነገር የሚያደርገኝ ነበር። እና ከዚህ ሁሉ ያውን ቅዱስ ሚካኤል አድኖኛል። በአዲስ አበባ ከኮተቤ ቅዱስ ገብርኤል ቤተ ክርስቲያን በቅርብ ርቀት ላይ የሚገኝ ስፍራ ነው። ቀርሳ አባዶ ገነት አምባ ቅዱስ ሚካኤልና መጥመቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ለደብሩ መመስረት በአካባቢው የሚገኘውና የፈውስ አገልግሎት እየሰጠ ያለው ተአምረኛ ጸበል ነው። ቀድሞ ለመስኖ አገልግሎት ይሰጥ የነበረው የምንጭ ውሃ ነው ተባርኮ ጸበል የሆነው። ለመሆኑ ጸበሉ እንዴት ሊገኝ ቻለ ለሚለው ጥያቄ አንድ መነኩሴን ሚዳቆ እየመራች እንዳመላከተቻቸው የአካባቢው ነዋሪዎች ይመሰክራሉ። እሼቱ በጅጋ ረጋሳ እባላለሁ። ከዚህ በፊት የነበረው እዚህ ታሪኩ መጀመሪያ ጸበሉ ነው ትልቁ ታሪክ። ጸበሉን ድሮ አባቶች አሉ። አንድ አባት አለ፣ አቶ በላቸው መስቀል ይባላሉ። ውሃውን ገድቦ ምንጭ ነበረ። ውሃውን ገድቦ አታክልት ይሰራበት ነበር። ሁልጊዜ
አዞ መስሎ ዝን እንት ምንድነሱ እባብ ይወጣ ያስፈራራኛል። ከዛ ወዲ ፈራውና በጋረድኩበት ነው ነፍሳቸው ይማር ነው አሁን አርፈዋል እዛ ጉርቤቴ ናቸው። እንደዛ ያያሉ ሁለት ሰዎች ኃይሌ መልካና ጉርሜ መልካም የሚባሉትን ሰዎች አምጥቶ ባለቤቱ ባለርስቱ እንግዲህ የድሮ ባይለ ስላሴ ዘመን መንግስት ነው ሰዎቹ እንዲሰሩ የና ተክልት እዚህ ያሰፈራቸው ባለመሪቱን ተስማሙ። ያን ሲሰሩ ሲሩ ይሄኛው አውሬ ይወጣ ያስፈራራን ነበር ሲል ነበር። መጨረሻ ቤተክርስቲያኑ ሲተከል አንድ ሞሎክሴ ነበሩ ሚዳቆ መራችኝ ነው የሚለው ሚዳቆ አመራችን ብሎ እኛን አስተባበረ። ከዚህ ቀበሌ አቶ ሽፈራ ሆናሉ ከዛ ከኛ ከኦሮሚያ አራት ሆነን ሁለቱ ነፍሳቸውን ይማርና ሸቷሲና በቅላ ደግፋ ይባላል አርፈዋል። አምስት ሆነን አናገርናቸው እንደዚህ ብናደርግ መጥቀ ዮሐንስና ቅዱስ ሚካኤል መጥመቀ ዮሐንስ አለንሱ ህዝቡ ደግሞ ሚካኤልን ስለሚወድ ሁለቱ ይሁንልን ህዝቡ ለማሳመን አልናቸው። በቃ ወደዚህ ወደ መቃኙ መስራት ጀመርን። ሰንሰራ ጭቃም ያቦካና እንጨትም እየለመን ወደ ኦሮሚያ ወደዚህ አዲስ አበባ ክልልም እንትን ይያል ያንን ሰራን። ሰርተን ህዳር አራት ነው ጽላቱ የገባ ህዳር 494 አመት ምረት እንትናል። ከዛ ለ 12 ሰውም ነገርናቸው ሰውም መጣልን። ቤተክርስቲያኑ በዚህ አይነት ነው ይመሰረት የተቻለው። መልእክቴ ከመጣ በኋላ ባለ ይዞታቸውም ፈቃደኛ ሆኖ እንዲጠቀሙበት ከዛ ወዲህ እንግዲህ ያልተፈወሰበት በሱ እንትን የሌለ የለም። እኔ ራሴ እሱን ካልጠጣው ሰላም አልውልም። እሺ፣ እኔ ስሜ ሽፈራው ከበደ እባላለሁ። እንግዲህ አሁን በዚህ በወረዳችን በወረዳ 14 ክልል ውስጥ ነው ያለው ኦሮሚያ ድንበር ላይ ማለት ነው። ያው ቀርሳ የካ ሰዴን ተብሎ በተሰየመው ላይ ነው ያለው። እኔ በትክክል በህልሜ በ1994 በህልሜ ጳጉሜ ላይ ይህ ቤተክርስቲያን እዚህ እንዲተከል አቶ ጉርሜንና አቶ ኃይሌን ጠይቁ፣ ቤተክርስቲያኑን እንዳታባርሩ፣ ይህ ቤተክርስቲያን ካሳ ተቀበሉ በልና ንገር አለኝ። በህልሜ ማለት ጳጉሜ አምስት አካባቢ ማለት ለአባቴ ይህን ህልም ስነግር ምን ይላል? ዱሮም ሚካኤል እንትን ጊዮርጊስ ሊተከል ነበረ እና ባለመሬቶቹ ናቸው የከለከሉት፣ አቶ ደገፎ የሚባሉ የዚህ ባለርስ እነሱ ቤተክርስቲያን መሬታችን ላይ ቀብር እንዳይቀበር ብሎ የከለከሉት። ስለዚህ እኔ አባቴ በዚህ ያው ነገረኝ፣ አቶ ጉርሜና አቶ ኃይሌ ካሳ እንዲቀበሉ ቤተክርስቲያኑን ጊዮርጊስ ይተከላል ብሎ ነው በህልሜ የነገረኝ ማለት ነው። በተዘዋዋሪ መንገድ ምን ሆነ? ሚካኤል ማለት ነው። ስለዚህ ከዛ በኋላ አባ ናቱ ኩናን አገኘሁት። ዳር ማርያም ላይ ሲመጣ ከዚህ ጋር ስንገናኝ ቀሚስ ለብሶ ነው የሚሄዱት። ከዛ ተገናኘን። ስንገናኝ በህልም እኮ እንደዚህ አየሁ ብዬ ለአባቴ ከነገርኩ በኋላ ማርያም 21 ማዶ ላይ አለች፣ ጸራረ ማርያም እዚህ አፋፍ ላይ ወደ ጂ ሰመን አካባቢ። ስለዚህ ከዛ በኋላ እዛ እንትን ስንል ይሄ እንግዲህ እኔም እኮ የሚሄደው ለዛ ነው የሚለውን አማርኛ ተገናኘን። ህልሙን በዚህ ፈቱልኝ እሳቸውም ማለት ነው። አሰፋው እንዴ ዋ ብሎ ነው የሚቀዱ። እዚህ ዋ ብሎ ሲቀዱ አንድ ሰውዬ ጉርሜ ይባላል፣ ልጁ እንደ ጭቶ እጁ ላይ ወጥተዋል። ስወጣ ዮሐን ብሎ ለግልቆ ስል ዲያና ልጁ ማለት ነው። ሲድን ጠበሎ ብሎ ነፍስን ማር እዚህ ያጸዳ ገብረ ስላሴ እዚህ ቦታ ይሄ ነው። እሱም ቦታ ተሰጠች፣ ጉርሜን ተሰጠ። ኃይሌም እዚህ ቦታ የለም፣ ጉርሜና ጸዳላ ነው። ያን ጊዜ ነፍስን ማር ብቅላ ደገፋለች የተዋሴ። ከዚህ ምክንያት እኛ ሰብስበን ሰንበቴ ቤት ተጀመረ። ሚካኤል እዚህ መኖሩን አይተን ነጋሽ ነኝ ነጋሽ ያደሩ ድሮ ምንም የለም ማዶ መሬት ነው ያለው። እናታችን ማለት ስታሳድገኝ እረኛ ገብቼ የቆየሁት ነገር ነው። ቢቆይ ደግሞ ይሄ ሀብታም ቦታ ባለ ጭሰኛ ነው ያለው። ጭሰኛ ሲኖሩ ይህን ጠበሉን ውሃ ነው የምንጠቀመው። እናቴ ምን አለች? ይህን ውሃ ከዛ ስትሆን የሆነች ነገር አማረኝም ቀልበስ ብላ
ስትተረጉም በፊት ጭንቅላት ውስጥ ያለችው ነገር ነው ለኛ አሳለፈችኝ። አሁን እንደዚህ እንዳየ ነው ሰዓት ላይ ከብት እረኛ ለሚሳ ሰው ይገባል፣ እኛም እንገባለን። ስንገባ ሻወር እንገባለን። ይህን ጠበሉ ሻወር ስንገባ አለች፣ ምንድን ነው የምትለው እናቴ ብዬ ጠየቅኳት። ማንም ሰው እረኛ ይህንን ጠበል ማንም ሰው ዘገብቶ መንካት የለበትም። እኛ ግን ውሃን ብለን እንጠቀማለን። ይሄ ጠበሉ በኋላ ጠበል ይሆነዋል አለች። ምንድን ነው የምትለው ያረጉታን ብዬን ጠየቅኳት። ሲጠይቃት ድሮ በጭሰኛው በቆርቆሮ ነው አሸንዳ የሚወርደው፣ እዛ ሻወር ነው የምንጣጠበው። አሁን እናቴን እውነት አለችኝ። እኔ ብዬ በዛም አየሁት በዛ እኮ አየሁት። ማንም ሰው ሄጄ ያኔ ውሃ ማንም ሁከት ሳይደርሰው እስከ ዛሬ እያደረግ ነው። ኮሚቴ ሆኜ በብሩም በገንዘቡም በእንጨቱም አስቀምጠን እስከ ዛሬ ያደረሰ ነው። እስከ ብር ይስጣችሁ እና ሁኑል ነው እኔ ለእርሻ መስኖና ለልዩ ልዩ አገልግሎት ይውል ነበር የተባለውና እንደዚህ የተመሰከረለት የምንጩሃ በተገለጸው ታሪክ መሰረት የጸበል አገልግሎት መስጠት ከመጀመሩ ባሻገር ለቤተ ክርስቲያኑ መመስረት ምክንያት ሆነ። አባዶ ገነት አምባ ቅዱስ ሚካኤል ቤተ ክርስቲያን ይባላል። የቤተ ክርስቲያኑ አስተዳዳሪ መጋቤ ሐዲስ መምህር ቸርነት ባይለየኝ ባላለው ከአዲስ አበባ አድባራትና ገዳማት ትንሽ ቦታው ወጣ ያለ እንደመሆኑ መጠን ብዙ ሰው የሌለው ደጋፊ የሌለው እዚህ የሚመጡ ታምሩን ታሪኩን የሚያውቁ ጸበልተኞች ብቻ ናቸው። ከዛ ውጭ ምናልባት ሰው እናገኛለን ብለን የምናስበው ለሂዳር ሚካኤልና ለሰኔ ሚካኤል ብቻ ይሆናል። በየወሩ የቅዱስ ሚካኤልም እንዲሁ ተጠምቀው የተፈወሱ ሰዎች፣ ታምር የተደረገላቸው ሰዎች እዚህ መካከል ላይ እንደው አንድ ብዙ ታምር አድርጓል፣ ብዙ ሰው ግን አላወቀው። ብዙ ስራ ብዙ ፈውስ ተደርጓል፣ በርቀት ያሉ ሰዎች ግን የዚህንን የፈውሱ ተሳታፊ መሆን ግን አልቻሉ። በ2014 ባለ አምሳ ላይ በጰራቅሊጦስ ከሰሜን ሸዋ ከሰሜን ወሎ ለ14 ዓመት አይኑን ተጠልሎ የነበረ ሰው መጥቶ አሁኑኑ በቅርብ ጊዜ እሱ ሰው መጥቶ የጸበል አዳራሽ ላይ ተቀምጦ 7 ቀን ከተጠመቀ በኋላ አይኑ በርቶለት ይሄ ሰው ለ14 ዓመት አይኑ ከተሰወረ በኋላ ታላቅ እህቱ ዘው መጣች፣ ተጠመቀ። በ7ኛው ቀን አይኑ በራለት። በዚህ እጅግ በጣም የጸበሉን ተአምር እያደነቅን ባለንበት ሰዓት ይሄ ሰው ባየ ግን በ3ኛ ቀኑ ከዚህ ዓለም በሞት ነው የተለየው። ይሄ አይደለም እዚህ ላለ ነው ይቅርና ድንገት ለሰማው ሁሉ በጣም እጅግ ተአምር ነው የሆነው። ገነት የምትባላለች እዚህ አሁን ወደ ውጪ ልትሄድ እንትን ብላ አያ ራሷ አታሳልፍ ነው አያ ካገኘች አያ ላይ ትወጣለች እያስቸገር መጨረሻ ያው እዚሁ ድና ቤተ ክርስቲያኑ በደንብ እያገለገለች ጸበልተኛ አሁንም ቤት ሲከበርም እያስተባበረ ጽዋ አለ ጽዋውን እያስከበረ እሷን ብንጠራ ከዚህ በላይ ነበረ የምትመሰክረው። ይህን ነው የማውቀው። እኔ ለእኔ ያደረገልኝን መግለጽ እችላለሁ። ከአንገቴ ላይ በጣም እጅግ ትልቅ
እበጥ ነበር እና ኦፕራሲዮን ካልሆነ በሌላ መዳን አይችልም እየተባለ እዚ መጥቼ ጸበሉን ቀብቼው ከሰዓት ግን እበጡ ጠፍቶ ነው ያገኘሁት። ከዚህ አንጻር የቀርሳ አባዶ ገነት አባ ቅዱስ ሚካኤል ቤተክርስቲያን መጥምቀ መለኮት ቅዱስ ዮሐንስ በእውነት ነው የምላችሁ እጅግ ማንኛውም መጥቶ ተስሎ ቀድም እንደተገለጸው ልጅ ያልወለዱ ሰዎች መጥተው ጸበሉን ተጠምቀው ተስለው ሲሄዱ እንኳን በአመቱ ወንድ ልጅ ወልደው ነው የሚመጡ። እንደው ወንድማችን ደበበ ምንለው አለ ቅዱስ ሚካኤል ሆይ ምን ነው እስከዛሬ ድረስ ጀርቤ ለምን አላለመለምክልኝም? እዚ ኦርየ ምንጭ ነው ያለው እዚው የዚው አገልጋይ ነው እዚው ጸበሉ ተፈውሶ ጸበሉ ተጠምቆ ተፈውሶ አሁን ትዳሩን እየመራ ያለው ልጅ ግን አልነበረው። ይሄ ሰው መጥቶ ለቅዱስ ሚካኤል ነገረ ማን ብዬ ልጥረው ብሎ በድርሳነ ሚካኤሉ እንደተነገረው ስሙን ልክ ቅዱስ ሚካኤል በነገረው ልክ ለልጁ ስም ነው ያወጣለት። ወንድ ልጅ ነው በአመቱ በተሳለ በአመቱ ወንድ ልጅ ነው የወለደው። እንደዚህ የተመሰከረለት የጸበል ስፍራንና የተፈወሱ ወገኖችን ለመጠየቅ ወደ ጸበል ስፍራው አመራን። በተጠቀሰውና በተመለከተው የጸበል ስፍራ የተመሰረተው የቀርሳ አባዶ ገነት አምባ ቅዱስ ሚካኤል ቤተክርስቲያን በጸበል ስፍራው የቅዱስ ሚካኤል፣ የመጥምቀ መለኮት ቅዱስ ዮሐንስ፣ የቅድስት አርሴማ፣ የአቡነ ተክለ ሃይማኖትና ዮርዳኖስ የተሰኙ ጸበሎች አሉት። በጸበሉ ስፍራ ካህናት አባቶች የጸሎትና የማዕጠንት አገልግሎት ይሰጣሉ እንጂ ጸበሉ የሚያጠምቀው በራሱ ኃይል በመንፈስ ቅዱስ እገዛ ነው። ይሄ ረድኤተ እግዚአብሔር ያልተለየው በእውነት ጸጋ መንፈስ ቅዱስ ያልተለየው ቦታ ነው። ስለዚህ እንደማንኛውም የጸበል ቦታ ላይ መነኩሴና ቄስ አያጠምቅም፣ ራሱ ነው የሚያጠምቀው። ምናልባት መንፈሳዊያን አገልግሎት ማዕጠንት ሊታጠን ይችላል። ከዚያ ውጭ ግን አምስት ጸበሎች አሉ። ወገብረ መድኃኒተ በማእከለ ምድር ይላል። መድኃኒትን በምድር መካከል አደረገ። መድኃኒትን የጸበሉን መድኃኒት በቀርሳ አባዶ ቅዱስ ሚካኤል ከሾለውና ከዛፉ ስር ፈልቆ ከቤተ መቅደሱ ወጥቶ በታች ፈሰሰ። ስለሆነ መታችሁ እንድትጠመቁ እንድትፈወሱ፣ ለየሰማችሁት ላልሰሙት እንድታሰሙ ምኞታችንና መልእክታችን ነው። አመሰግናለሁ። እሺ፣ ስሜ አየለሽቱ ባላለሁ። እኔ የመጣሁት ከቀርሳ ሚካኤል ነው። እዚህ ሰፈር ነኝ፣ እዚህ ነዋሪ ነኝ፣ እዚህ አካባቢ። አዎ፣ እኔ መገለጽ የምፈልገው ከዚህ በፊት ዘፋኝ ነበርኩና ሁሉም ስራ አሳካልኝም ነበር። ያመኛል ነበር፣ ጉሮሬ ውስጥ ነበር የሚያመኝ፣ ወዴ ውስጥ ነበር የሚያመኝ። ከዛም በኋላ እኔ ግራ ተጋባውና ምንድን ነው ምናምን ብዬ ሐኪም ቤት ስሄድ ምናምን ሐኪም ቤት እየሄድኩ ምንም አይገኝም። ማን እያለ እናንደቃና ኡማ ድኩም ንክ እየነርገሙ ማሪነን ጄቶን በቃ ግራ ገባ። ይዋርት ምን እስኪ ጸበለ ደሙ ጅዳ አካ ጨራቴ ታን ጉያ ተኮ ጸበለ ርፌ እናን ጸበለ ርፌ ቦዳ አኩመን ጸበለ ርፌ ኒ ጸበለ ሚካላ አስኪሳ ገሌ ኦምት ዩንቱ ቡጅሩ ሀጥማ ቅድስ እንጅሩ ኦፋ ገሌ ባርደን ጠመቀሜ ባርደተኒ በቃ ነይሲ ሲሲ ከዘቲ ሆጂር ከነማቲ ቴ ባርደን ነይሲ ሲ ታውራፍ ታው እንደንደው እጀቹ እንደንደው ዳበቹ እንደንደው ያደነት ጉድሳ አከነማ ኢጆሌ ቶርባ ሰደ ቀቦት ያደረት ጉድሳ ያደረን ከናፊ ሞነ ጭንቃ ህሪዮታ ኒወሎዳ አማላ ነደዋ ራኮ ከነከናት እንደራ ዝራቱ ረዩ ራኮ ከነከናት ራ ማቹ መራን በቃ ጻበሉት መንጠመቀዱ ኦፍራታ ሁንደንዱ አካ አንጀት መጣጣፊት ትገራንክያ ገራንክያ ና ወኖታ ና ሚጪራማ እና ከናማ ከተሳ ጫበላ ኦቶማንዱጉ ጻበለ ኤሌክትሪሽን ሸንንዱጋ ጻበለ ኤሌክትሪሽን ሸንን ከነና ንዱጉ ጻበለ ከና ኩቴ ተማነኪ ሰባሲ ገራክ የዛ ካውዴ ውስጥ በጣም ብዙ ነገሮችን አውጥቷል። ካውዴ ውስጥ ማለት ነው። እና መጨነቅ ያጨነቀኛል ነበር። ከሶ ጋራ አገልግባባም ነበር። በብዙ ነገር የሚያረጋኝ ነበር።
እና ከዚህ ሁሉ እኔ አሁን ቅዱስ ሚካኤል አድኖኛል ወለነ መናገር ዛሬ አድኖኛል እኔ አሁን ደፈለኩ የፈለኩበት ወጣ ሮጬ መدرس ይችላልው ያን ቀን ግን በጣም ነበር የሚያጨናንቀኝ በጣም ነበር የሚያስለኝ ጉሮሮ ውስጥ ነበር የሚያፍነኝ እና ከነከነን ጌዳ ያው ከነከነን ጌዳ ከነከነን ራው ዋቀዮኒ ናይኪ ማና ያውላ ነቄ ቅርሺ ባሱ መሌ አክምቤት ይሆን ነቄ ቅርሺ ባሱ መሌ ኡማ ወንተን አርገድን ጅሩ ጋሩሞ ቆሪች አስመይራ ቆሪቾ ብጀላቀምና ያው ሚካኤል አድፈቲ አስት ጸበለስ ተማቀዴቲ አስትስ ጸበለ ጡጌቲ ነፈይሴራ ገለኒ ዋቃ በለቱን ጅዳ ልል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 ል አበበች መስስ አበላለሁ እና እዚህ ቦታ ተይ እዚህ ቦታ ስመጣ ጓደኛዬ ነው ታመጣችኝ እና ራሴን አላቅም ከለዲቱ ከስምንት ሰዓት ነው የወጣሁት ወጥቼ እዚህ ቦታ ስመጣ ዘመድ የለ ምን የለ ዛፍ ላይ ነው ሙሎ በሰንሰለት እንዲህ ታስሬ ወደኋላ ታስሬ ነው የመጣው በጣም ነው የሚያመኝ በቃ ለሊትም ቀንም ይሁቴን አላቅም ጭራሽ ሆነም ያ 12 አመት ልጅ አለኝ ከስሬ እቺን አክለው ነው የመጣው ከሱ ጋር እዚህ ተጠመቅኩ ምን ይያልኩ ስንቅ እንኳን የሚሰጠኝ የለም ስንቅ የሚሰጠኝ እሱ ነው እሱ እንትን ይያለኝ ምን ይያልኩ ከዛ ያ ጸበል ለውጥ ይያመጣ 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 ሄደ 10 አመት ሆኖኛል እዚህ ቦታ ከመጣው ማለት ነው ምንድነው ሆኖ ይሄ መንፈስ ይጨዋል ከዛ ይጨዋል ከዛ ጸበል ደሞ እየጠጣው ምን ይወጣ መሰለህ አውሬ ይወጣ አውሬ እጄሎ ምንም አትለውም እዛ ከወዴስ ወጣ እንደገና ደግሞ አባጨጓሬ ሁለት አባጨጓሬ ከወዴስ ነው ወጣው ያ ሁሉ ወጦልኝ ያ ሁሉ ተፈውሽ ድኜ ይሄው ዛሬ ቅዱስ ሚካኤል ምስጋና ድረሰው እና ከኔ ጋር የነበሩ ደግሞ ከኔ ጋር ሽባ ሆኖ የመጡት ከወሎ ካሩሲ ዲነው ይሄዱታሉ ከወሎ ካሩሲ ሁሉ መጡ እኔ በማያቀበት ሰዓት አንደናት እጃ እንደዚህ ነው እጃም ዲግራም እዚህ ላይ ነበር እሳ ሁሉ አሁን ተፈውሳ ዲና ልጇ ይዛ ነው ወጣችው ብዙ ጓደኞች አለን ብዙ ልጆች አሉ ውጪ ሄዱትም አሉ ልጆች ወደ ውጪ ላካቸው ልጆች አላቸው እትዲነው ስራ ይዞ ትዳር ይዞ ልጅ ወልዶ ሁሉም ያዙታሉ ማለት ነው እና ይሄን ጸበል እንደ ተፈውሽ ዲኔ አሞራ ነበር ደም እዚህ ጋር ጫማ ከላይ አይወርድም በኔ በመጣውበት ሰዓት ጫማ ከላይ ነው የሚወለቀው ጫማ እዚህ ይዘ ከመጣክ አሞራ ከዚህ መጣና ወስሎ ጫካ ይጥልብናል ያን ድግሪ ጫማ ይዞ ይጥልብናል እና በዛ ሰዓት ሰውም ነበረ በጣም ፈውስም ነበረ እና ጸበሉ በዚህ ሰዓት ነው ተፈውሻለሁ ድን ያለው ቅዱስ ሚካኤል ምንም ምንሳንበት የለም ሲድን ደግሞ መቼም እቺ ስጋ መከራና አናትና ዳንኩት ከዳንኩ በኋላ ደግሞ ቤስጤ መግበይ ብዬ ሰጠኝ መግባ ስጤ ብዬ ደግሞ ለመንኩት መግባይንም ሰጠኝ ይሄው ልጆች ሞልጄ ድኜ በዚህ አብቅቻለሁ አሁንም ደግሞ ቅዱስ ሚካኤል ያልተፈወሱትም ሂዳኑ ፈውሳቸው እና ታምሩ በዚህ ነው ታቦቱን ደግሞ ጎበኘት እያላችሁ ይዩት በጣም ታምረኛ ቦታ ነው ስሜ አዲሱ ኩሼ ይባላል የመጣሁት ወደ ደብረ ዘይት ነው ወደ ዙቃላ አካባቢ መጋቢት 8 2014 ነው የመጣሁት እንግዲህ የኔ ህይወት ብዙ ነገር አለ ከቤተሰብ ጋር አላስማማም ከጓደኞችም ከትምርት ላይ ነበርኩ ትምርትም ጥዬ መጣው ማለት ነው ይሄ ሁሉ ጭንቀት ነበር የኔ መም ግን እንደዚህ ቁስል ሳይሆን ጭንቀት ያምሮ ጭንቀት ትምርት በቃ ትምርት ላይ ብዙ የሚያስጨናነቆች ነገሮች ነበሩ እዚህ እንኳን አደራሽ እዚች ምታዩበት ቀድሜ ያያችሁበት አደራሽ አንድ ሳምንተኝቼ ነበር በቃ ከዚህ በኋላ ተስፋ ቆርጬ ነበር ግን ቅዱስ ሚካኤል ያውቃሉ የሚያቆቱን ብዙዎች የሚያቆ ጸበልተኞች አሁን ብትጠየቁ በግድ እኔን ይዞ እዚህ ጸበልን ያስጠመቁን ነበር ከዛ በኋላ ተፈውሼ ዛሬ እንኳን እግዚአብሔር ይመስገን እንደዚህ እንኳን መነጋገሬ እግዚአብሔርን አመሰግናለሁ ማለት ነው በላይ ነው ሽዋሰ ይባላል ከየት ነው አካባቢ ነው መጣሽ ከወሎ ከአማራ ሳይት ወሎ መቼ ነው መጣሽ ቀጨል ከ15 በላይ ይሆነኛል ከ15 አመት በላይ ማለት ነው እዚህ ቦታ እንዴት መጣሽ ወደዚህ ቦታ ሳቤ ሲሰራ ነበር እናቴ ሞታለች እና አክስት ነበረች ከዛም በኋላ ሳቤት እየሰራው ያለው ድሮም ያመኛል ገጠር ማለት ነው ከዛ የእናቴና አክስት እናቷን በእናት ነው በአባት ነው የሚገናኙት አቦ ጠበል ተጠመቂ ስትለኝ አይ እኔ ማዬ ሚካኤል ጠበል ሄድ ያለው አልኳት በጣም የሚነበር
ከዛ መጣው በዛው ቀረው። ሰንበት ተማሪዎች ለነበር የሚያስጠምቀኝ ዳቆኖቹ ሰንበት ተማሪዎች ላይ ያደረስ ያስጠምቀኝ ይሻለኛል። በቃ እግሮቼ ይስተሳሰራሉ። እግሬን በጣም ያሳስረኛል። አንዳንዴ ጤነኛ ሆናለሁ፣ አንዳንዴ በጣም ያመኛል። ሰው ሳይ ደግሞ የፍራቻ እፈራለሁ። እና እግዚአብሔር ይመስገን ራሴን በራሴ አስተማማለሁ። አባቶቹም ከጎን አሉ። ደህና ነኝ እግዚአብሔር ይመስገን። መኝታ ካለስኩ እግዚአብሔር ይመስገን ደህና ነኝ። አሁን እንቀሳቀሳለሁ። ሰርጌ ሞላ ጎንደር ነው። መቼ ነው የመጣሁት? መጋቢት 13 ነው እዚህ የገባሁ። መጋቢት 13 ያለፈው? አዎ ያለፈው። በምን ምክንያት መጣሁ እስቲ ንገሩኝ። ሐኪም ብዬ ነው መጥቼ ነበረ። አሁን ስመጣ እህቴ ለዚህ አዲስ አበባ ተቀብላ እዛኝ መጣይ ይችን ሐኪም አድናት ሚካኤል ነው የሚያድናት ብላ እዚህ ሚካኤል መታስገባኝ። ምንድን ነው የሆነችው እስቲ ንገሩኝ። የአፏም አይናገር እጇም እግሯም ኩርኩድ ያለ ነበር። አሁን እጇም እግሯም ተዘርግቶልኝ እየተራመደልኝ ነው። እንቅልፍ አተኛም ነበር ተኝታልኝ እያደረኝ ነው። ያው አፏ አለመናገሯ ነው እንጂ ዛሬ ተመስገን እያልኩ እሱን መጨረሻውን አበጅልኝ ብዬ ነው የተቀመጥኩ። አሁን ለውጥ አለ? በደምብ? አዎ በጣም ለውጥ አለው። ከልጅነት ገና ስትወለድ ጀምሮ ነው? በተወለደ በአመቷ ነው የጀመራት። ሐኪም ምን አለ ግን? ሐኪሙ አላልኩም፣ ዝም ብዬ ቀጥታ እዚህ ነው አመታ አዚያ ሚካኤል ያስገባኝ። አትጫወትም። ሌት ተቀን ማልቀስ ነበር፣ አዝሌ ነበር ቁሜ የማድር ቁሜ የምውል። ዛሬ ግን ቀንም ትተኛለች፣ ሌሊትም ተኝታ ዲት አድራለች፣ እኔም ተኝቻ አድራለሁ። ተመስገን። ስሜ መላከ ምሕረት ቆሞስ አባ ማህሬ ተሻገር እባላለሁ። በዚህ ቤተ ክርስቲያን ስመጣ የስራ ድርሻዬ የስብከተ ወንጌል ኃላፊ ነኝ። ነገር ግን እዚህ ቦታ ስመጣ ይሄ አዳራሽም የለም። ይሄው እንዲሁ እንደነበረ ያ ጣራው የለም፣ ዝም ብሎ ነው። ፈለገ ዮርዳኖስ ዝም ብሎ ክፍት ነበር፣ ጣራው አሁን ነው የለበሰው። ይሄ ጸበል በሁለት ነገሮች አስከብሮት የኖረ ነው ቅዱስ ሚካኤል። ቤተ ክርስቲያኑ ታቦቱ ከመምጣቱ በፊት ጸበሉ አለ። ቅድም እንደተናገሩት ጸበሉ አለ፣ ግን እንደ ማንኛውም መገልገያ ውሃ ቀድተው የቤት ቡና ያፈሉበት ነበር፣ ሌላም የሚገለገሉበት ነበር። ነገር ግን ይሄ ጸበል ተጠልቆ ሂዶ እዚያ መገልገያ ሊያደርጉት ሲሉ አይፈላም። በዚህ ነው ያስከበረው፣ በሁለት ነገሮች። አንዱ ደግሞ ውሃው አይፈላም፣ ሁለተኛው እዚህ አውሬ ወይም እባብ በእባብና ውሃው ለአገልግሎት ሲወስዱት አይፈላም። በዚህ አስከብሮታል ቅዱስ ሚካኤል። እሺ፣ ስሜ ቀሲስ አበው ወንድም እባላለሁ። እኔ በቅርብ ጊዜ ነው የመጣሁትኝ። ያው የቆዩትኝ ታላቅ አባታችን አሉ። አመጣጤ ለስራም አልነበረም ነበር። የሚገርመው ነገር እኔ ለሱባኤ እቺ ጊዜ ብዬ ለፍልሰታ ሱባኤ እንደመጣው ከዚህ አመጣጤም በብዙ ነገር ሁኔታ ቅዱስ ሚካኤል ራሱ በሚሰራው ስራ ነው እና መጥቼ እዚህ ሱባኤ ስጀምር ቦታው በጣም መንፈስን የሚያድስና አይምሮን የሚስብ ሆኖ ሳየው ይህ ቦታ ለሱባኤ ጥሩ ነው ብዬ ሱባኤ በነበርኩበት ሰዓት ከዚያ ቅዱስ ሚካኤል ያው እንደ እርሱ ፈቃድ ሆኖ አስተዳደር ጽሕፈት ቤቱም በመናበብ አይ እርሶ የእግዚአብሔር ፈቃድ ነው እንግዲህ ለስራ ብለው አልመጡምና ያገልግሉ በሚል ምክንያት ያው ከዚህ ሁኜ በጸበል አጥመቂነት አገለግላለሁ ማለት ነው። ያው እኔ የማገለግለው የምህላ ጸሎት አለ፣ ድርሳነ ሚካኤል ይነበባል፣ ገድለ አርሴማ ገር ለመጥምቀ ቅዱስ ዮሐንስ አለ። እነዚህ ይነብባሉ። የምህላ ጸሎት ይደርሳል። ትምህርተ ወንጌል ይሰጣነኝ። ማይጠንት ከዮርዳኖስ በመጀመር አምስቱም ይታጠናል። ያው እንጂ ጸበሉን የሚያጠምቀው ራሱ ታቦቱ ነው። አሁን ቅዱስ ሚካኤል አለ። ይሄ ቅዱስ ሚካኤል ጸበል ነው የመጀመሪያው። ራሱ ነው የሚያጠምቀው። ካህን ገብቶ አያጠምቅም፣ ከማጠን ውጭ አያደርግም። መጥምቀ መለኮት ቅዱስ ዮሐንስ ይሄ ነው። እርሱም እንዲሁ ራሱ ታምር ታሪክ በመግለጽ
ቅድስት አርሴማ ሰማዕቷ ይሄው እንግዲህ በዘንባባ በመግረፍ ራሷ የምታጠቁ ምስክር ይሰጡ በዘንባባ እየገረፈችን የሚለውን ነገር ይሰጣሉ። ሲቀጥል አቡነ ተክለ ሃይማኖት አባታችን ይሄ ጸበል ነው እንዲሁ ራሱ ታቦት ነው የሚያጠምቀው። ዮርዳኖስ ጸበል ይሄ ነው እንግዲህ ዋናው። ከዮርዳኖስ መጀመሪያ ሊገባ ሲል መንፈሱ ሊሮጥ ይላል ሊሄድ ይላል ከዚያ ራሱ መልሶ ወሰደኝ ነው የሚለው ራሱ ሲመሰክር ራሱ ሰው ወስዶ ያጠምቀዋል ማለት ነውና ጸበሉ በእንደዚህ ታሪክ አሰራር የታሪክ ስራ ነው ያለ ማለት ነው። መርጌታ አብርሃም መንግስቴ ይባላለሁ። የስራ ድርሻዬ በመርጌትነት ነው ማገለግለው። ከዚህ ቦታ ከመጣሁ 8 ዓመት ሆኖኛል ማለት ነው። እንግዲህ ንግሩ ለእግዚአብሔር ምረቱ ነው። እግዚአብሔር ምረቱን፣ ቸርነቱን፣ ድህነቱን፣ ፈውሱን ንገሩ ለዓለም ንገሩ ነው ብሎ ነብይ እግዚአብሔር ቅዱስ ዳዊት የነገረን እና እዚህ ቦታ ስመጣ የመርሳትም የተወሰነ አይምሮዬም የተወሰነ እንትን ይል ነበር። እንደመጣሁ ወደ አንድ ወር አካባቢ ተጸበርኩኝ። እዚያው ለቀቀኝ። ምንም አገልግሎቴ እያገለገልሁ እኖራለሁ። ጸበሉ በጣም ከየትም አለማት እየመጣ ድህነት እያገኘበት ፈውስ እያገኘበት ከምንም በላይ ተነግሮም ቃላትም ያጥረኛልኝ። ጸበሉ ራሱ አስሮ ራሱ አጥምቆ ራሱ ይፈውሳል። አንድ አስማማው የሚባል ልጅ አለ፣ እዚሁ ነው ያለ ቀርሳ። የእሱ እህት ልሷና ተዘግቶ እንደገና እጅግሯ ሽባ ሁኖ እሷ አንድ ዓመት ተጠምቃ አሁን ድና ባለቤት ባላግብታ ልጅ ወልዳ ትዳሯን እየመራች ትገኛለች። ልሳኗ ተዘግቶ አሁን እዚህ ወንድሟ አለ። ወንድሟ ከክፍለ ሀገር ከጎጃም ነው አምጥቶ እዚህ ሲያስጠምቃት ተፈወሰች። አንድ ዓመት 366 ቀን 65 ቀን ተጠምቃ ተፈውሳ ዛሬ ኑሯን ትመራለች ማለት ነው። ስለዚህ እኔ ደግሞ ምስክርነቱ የእኔ ምስክርነት ምንድን ነው? ኩላሊት ነበረብኝ። እዚህ ስመጣም ለስራ አልነበረም። ኩላሊት ለመጠመቅ ኩላሊቴ ለመፈወስ ነበረ በሽታውን የኩላሊት በሽታ ለመፈወስ መጥቼ በዚሁ ስጠመቅ በዚሁኑ እያገለገልሁ ሳለሁኝ ያው ሀገረ ስብከት ጽፎ ላከኝ። በዚህ ጉዳይ ላይ ስብከተ ወንጌል ተመድቤ እዚህም ጸበሉ ላይ እያገለገልሁ ይሄ ጸበል ሲፈውስ ብዙ አይተናል። ብዙ እኔም ኩላሊት በሽታ ነበረብኝ፣ እሱን በጸበሉ ተፈውሻለሁኝ። ምስክርነቴ ነው። ጫማ እንዳይገባብኝ ጫማ አድርጎ እንዳይገባብኝ ሃይላንድ የሚባል እንዳይገባብኝ ሰዎቹ ሲጠልቁ ወንድ ብቻ እንዲጠልቅ የሚል ቅዱስ ሚካኤል በራእይ አሳይቶ አናግሯል እና ይሄንን ሳይዳሰስ የቀረ ስለሆነ ነው መልእክት የማስተላልፈው። እኔን እንደፈወሰ ሌሎችንም እንዲፈውስ ወዲያው እየመጡ እንዲፈወሱ ያልሰሙት እንዲሰሙ የሰሙት ደግሞ ሌላ እንዲያሰሙ እየመጡ እየተጠመቁ እንዲፈወሱ በቅዱስ ሚካኤል ጸበል መልእክቴን አስተላልፋለሁ። አመሰግናለሁ። ካየሁት አኳያ እንዲሁ የዚህ የመንፈስን የሁሉን ተወና ብዙ ጊዜ እኔ አሁን በጠለይ የማረሰው እንደማስታውሰው አንዲት እናት ነበረችና የአእምሮ በሽታ የሚባላል እና እንግዲህ እሱ ተይዛ አንድ ቀን መታ እንዲሁ እንደዚህ ነበር አእምሮ በጣም እንትን ይላል ይረበሻለሁ በሚል አማካኝነት ተጠመቂ፣ ችግር የለውም ረሱ እግዚአብሔር መልስ አለው እግዚአብሔር መፍትሄ አለው እንኳን መጣሽ። እንግዲህ ከቦታ ቦታም እግዚአብሔር የቀደሰው እግዚአብሔር የመረጠው እግዚአብሔር ያከበረዋል እና በሚል አማካኝነት 3 ቀን እንደተጠመቀች ያው ከአእምሮ በሽታ ተፈውሳ መሄዷ እኔ ራሱ ምስክር ነኝ ማለት ነው። ሌላኛው ይሄ የአየር ላይ አጋንንት የሚባል የሚጥል በሽታዎች ላይ ረሱን ያውን ከመጣው መቁጠር አልችልም እንጂ ብዙዎች እየተፈወሱ እዚህ ላይ መጥተው ምስክር እየሰጡ በጣም የሚያስገርመው ይሄ ቦታ ይሄ የምታዩት ዛፍ ቅጠሉ አለ። ይህ ቅጠሉ ሰዎች እንደ እምነታችሁ ይደረጋል ለሚያምን ሁሉ ይቻላል እንደሚባለው ሁሉ ይህን ቅጠሉን ሰብስበው ወስደው እንደ እምነት ይታጠኑታል። ሲታጠኑት እንዲያውም ጽየ ማርያም የሚባሉ እናት አሉ ምስክር የሰጡ 150 ሰው በዚህ ቅጠል ከወተው ሳይመጡ ይህን ወስደው እንተን በማለት ከተለያየ በሽታ 150 ሰው እንደተፈወሰ ምስክር ሰጥተዋል ማለት ነው።
ሌላኛው እምነቱ አለ፣ የቅዱስ ሚካኤል እምነት አለ፣ የአርባሮ እምነት አለ። ይህ ሁሉ እምነት ከመጀመሪያ ይጠመቃሉ፣ ከዚያ ሙሉ ሲቀበቃ መንፈሱ ሲቀባር እያለ እንደዚህ አይነት ነገር ብዙዎች ተፈውሰዋል። ይሄ የሚጥል በሽታ። ሌላኛው በታሪክ የያዝናቸውንም ማንሳት አንዳንዴ ስለሚያስፈልግ እኔ አሁን በታሪክ የሚያስኳቸው በቅርብ ጊዜ ውጭ ከኤችአይቪ፣ ከካንሰር፣ ከጉላሊት፣ ከጉበት በቃ ቁጥራቸውን ባንይዘው እንኳን ከእንደዚህ አይነት በሽታ እየተፈወሱ ብዙዎች ሂደዋል። ከሚጥል ከሚያሰቃይ መንፈስ ተፈውሰው ሂደዋል ማለት ነው። ድነት ይህን ሁላ ድነት እየተደረገበት እንደምታየው ዙሪያውን አጥር የለም፣ ዙሪያውን ሰፈር ነው ያለበት። ጸበሉ አዳራሽ እዚህ ሁላ ፈውስ እየተደረገ ይህ ምንም አልተሰራም። ሁሉም እንደዚህ ላይ እስክታይ እንደምታዩት ምንም ብዙ 289 ጀምሮ እስከ ዛሬ ዝም ላንተ እንዳለ ነው ያለው እና ሌላውን እስከ ውጭ ዓለም እዚህ ሁላ ተጠምቀው ድነት አግኝተው እየሄዱ እንደዚሁ በጸበሉ ምክንያት መጣ። አንድ ልጅ ኢንጂነር ወንደሰን ይባላል። እዚህ ወደ ካራ አካባቢ ነው። በጸበሉ ድኖ ነው እሱ እያስተባበረ ምን እያለ እንደዚህ ሁለት ዓመት እንኳ ሳይሞላው በአንድ ዓመት ከስድስት ወር የተፈጸመው። በዚህ ሁኔታ አገልግሎት እኛም እያገለገልን ከኮተቤ ነው። ከኮተቤ እየተመላለስን ሌሊት 8 ሰዓት 9 ሰዓት የምንመጣው ጅብ እስከ 10 ጅብ እስከ 20 ጅብ እናገኛለን። መንገዱ እንደዚህ ብሎ የሚያሳልፈን ሁለቱ ነው ሶስቱ ነው እንደዚህ ብሎ የሚያሳልፈን እና ደም የሆነበት ጊዜ ነበር። ደምን ሁሎ ደምን ፈልቶ ታይቶ ምንድን ነው ተብሎ በመጀመሪያ ጊዜ ይሄ ምንም እንትን ሳይባል ቡና ማስ ይጻተው ይለያዩበት ነበር። ቡናም ተጠጥቶ ይለያዩበት ነበር። ሌላ አምልኮ ባይድ የሚፈጸምበት ነበር። ባልደርስም በስንሰማ አምልኮ ባይድ እየፈጸሙበትም ነበር። እዚያ ግን እግዚአብሔር በፈቀደ ጊዜ ታሪኩን ቀይሮ ድነት ፈውስ የሚገኝበት ቦታ ሆኗል። ይሄ ቦታ ይህን ሚዲያ እግዚአብሔር አምላክ ንቁ ሚዲያ እውነት እግዚአብሔር አምላካችሁን ድርጅቱን ይባርክልን፣ ድርጅቱን ይባርክልን። እናንተም ስራችሁ መስዋዕት፣ ጊዜያችሁን መስዋዕት አድርጋችሁ እዚህ ቦታ በመምጣት እስከዛሬ ምንም ያየው ሚዲያ ምንም ያየው ይህ ቦታ ለአዲስ አበባ አይንና ጆሮ ነው። ግን ምንም ህዝብ የለበትም። የተፈወሱት ብቻ በወር ይመጣሉ። የህዳር ሚካኤልና የሰኔ ሚካኤል ነው። ሌላ ህዝብ አይመጣበትም። አላወቀውም። ህዝብ ድነት እየተደረገበት አላወቀውም። በዚህ መሰረት በጣም ድህነት የሚገኝበት ቦታ ነው፣ ድህነት ያለበት ቦታ ነው። ስለዚህ ሚዲያውን እናመሰግናለን፣ ንቁ ሚዲያ እናመሰግናለን እላለሁኝ። ይህ ቦታ ምንም ብዙ መሰረተ ልማቶች ያስፈልገዋል፣ የለም፣ ህዝብም የለም። ብዙ የታቀዱ ነገሮች አሉ። ሁሉም ያለ ህዝብ አይሰራም። በዚህ አማካኝነት እንግዲህ ሁሉም መጥቶ ድህነት እንዲያገኝ፣ ፈውስ እንዲያገኝ፣ ምሕረት እንዲያገኝ ነው የምለው። እዚህ ቦታ ላይ መጥቶ አይደለም የተጠመቀው አይደለም የተሳለው ቀርቶ እኔ ስለ እውነት ነው። ጸበሉን ለብዙ ሰዎች ወስደናል፣ እየቀዳን እየወሰድን እንሰጣቸዋለን። ቦታውን ሳይረግጡ ጸበሉን ጠጥተው የተፈወሱ ሰዎች አሉ። ጸበሉን ጠጥተው ገና ከቦታው ላይ ሳይረግጡ። ስለዚህ እኔ አሁንም የማስተላልፈው ከዚህ ኮተቤ ቅዱስ ገብርኤል ትንሽ ኪሎ ሜትር ወጣ ያለ ጫካ ውስጥ ያለ በቅዱሳን የሚገለገል ዙሪያውን ቅዱሳን ያልተለዩት ቦታ ለነሐሴ እየመጡ ሱባይ ገብተው ራእይ አይተው የሚሄዱ ሰዎች ፈቃዳቸውን ቅዱስ ሚካኤል የሚፈጽምላቸው። ስለዚህ እዚህ መታችሁ ያልሰማችሁ በዚሁ አጋጣሚ ላስተዋውቅ እፈልጋለሁኝ። መታችሁ ጸበሉ እንድትጠመቁ ችግራችሁ ሁሉ ተወግዶላችሁ ችግራችሁ ሞልቶላችሁ እንደምትመለሱ ሙሉ ተስፋ አለን። እያየንም ስለነበር ማለት እያየንም ስለሆነ መጥተው ምስክርነት ሰጥተው እኔ ይሄ ችግር ነበረብኝ በካቴና ታስረው መጥተው ትዳርዘው ልጅ ወልደው ምስክርነት እየሰጡ ነው። ጤና የሌላቸው ሰዎች ጤናቸውን አግኝተው የሁለት የሶስት ልጅ እናት አባት ሆነው እያየናቸው ነው። ስለዚህ ከዱባይ የመጣች አንድ የእምነቱ ተሳታፊ ያልሆነች አንድ እህታችን ነበረች፣ በስጋ እህታችን የሆነች በእምነት ግን የተለያየን። እሷ ይህንን
ዝና ከዚህ ተጠምቃ የሄደች ልጅ ስትነግራት ከዱባይ ነው ተነስታ የመጣችው። ከዱባይ ተነስታ መጣ እኔ ጤናዬን ባገኝና ቢሻለኝ ክርስትና ተነስቼ በእውነት ክርስቲያን እሆናለሁ ብላ ወደ ጸበሉ ነው የገባችው። ጸበሉ ስትጠመቅ ግን ምንም ጊዜ ሳይፈጅባት 2-7 ሳትጠመቅ 1-7 እንደተጠመቀች ሴትየቱ ተፈውሳ ድና እዚኸው ክርስትናውን ተቀብላ እምነቱን ተቀብላ ክርስትና አንስተናት አሁኑም ተነስታ ሄዳ አሁንም እየደወለች ሰላም ትለናለች። ይህን የጸበል ስፍራ ተንተርሶ የተመሰረተው የኮተቤ ቀርሳ አባዶ ገነት አምባ ቅዱስ ሚካኤል ቤተ ክርስቲያን ከከተማ የራቀ እንደመሆኑ አእምሯዊም ሆነ አካላዊ ፈውስ ፈላጊ ምእመናን ወደ ስፍራው መጥተው አምነው ተጠምቀውና ጸበሉን ጠጥተው ፈውስ ያገኙ ዘንድ ጥሪ ቀርቧል። ምን የማስተላልፈው ጥሪ ሰዎች ይህንን ቦታ ሳያውቁ በደዌ ዳኛ በአልጋ ቁራኛ ተይዘው እዚያ በስቃይ እዚያ በመከራ በጭንቀት ውስጥ አሉ። ስለዚህ አሁን ይህንን ሚዲያ በመስማት ይህን የንቁ ሚዲያ ከልብ እያመሰገንን በዚህ እየሰሙ ሰዎች በእውነት መጥተው ካለባቸው ጭንቀት ተፈውሰው እንዲሄዱ መልእክት አስተላልፋለሁ። ያልሰሙትም በእውነት በእምነት መጥተው ማለት ነው ከማናቸውም በሽታ ይሁን አሁን በሽታ ምናልባት መንፈስ ያዘው ብቻ አይደለም የተለያየ በሽታ ለና ከተለያየ በሽታ ከተለያየ ጭንቀት በዓለም ውስጥ ላይ ካለው ነገር ሁሉ ያጡት ነገር ቢኖርም ሰዎች መጥተው ያጡትን ነገር እያገኙ ካለባቸው ነገር እየተፈወሱ ምሕረትን ቸርነትን እያገኙ የሊቀ መላእክትንም ምሕረትና ቸርነት ታላቅ ስራ እንዲያዩ መልእክት አስተላልፋለሁ ማለት ነው። እሺ በጣም ጥሩ ነው። ሚካኤል ፈዋሽ ነው። ልጅ ያላገኘም ተስሎ ያገኘበት ስለሆነ ለአልጋ ቁራኛም የሆኑት እንግዲህ ይሄ ጠበል ትክክለኛ ጠበል ነውና እዚህ የዳኑ ነውና አልጋ ቁራኛ የሆኑ አይናቸው የተጋረደ ሁሉ የተከፈተበት ስለሆነ መታችሁ ብትጠመቁ ደስተኛ ነኝ ለማለት ነው። ታሪኩ ይህንን ይመስላል ነው። ያላወቀ ስላለ አሁን ከዚህ ቦታ ለምሳሌ እንግዲህ ዓለም እጁን ሰጥቶ ቁጭ ያለውን በሽታ HIV ቫይረስን መፈወሱን የማያውቅ ሰው ለምሳሌ ዝም ቁጭ ብሎ ነው ያለ ማለት ነው ከቤቱ። ስለዚህ እንደዚህ ወቸው ስለማያውቅ ሰው ብዙም እስከዚህንም አይባልምና ሰው አባጭር ነው። ያው በበዓላት ቀኖች ይመጣሉ። የተፈወሱ ሰዎች ግን ደግሞ በሚካኤል ባርሴማ በመጥምቀ መለኮት ቅዱስ ዮሐንስ ቀን የተፈወሱ ሰዎች እየመጡ ምስክርም እየሰጡ እየተጠበቁም ጸበሉንም እየወሰዱ ልክ ለሌለው ደግሞ እንትን እያሉ ይሄዳሉ ማለት ነው። ይህንን ያልሰማችሁ ሰምታችሁ መታችሁ የጸበሉ በረከት እያገኛችሁ እየተሳላችሁ እየተጠመቃችሁ እየተፈወሳችሁ እንድትሄዱ እላለሁ፣ መልእክቴ ነው። አካባቢውን በተመለከትነው መሰረት የጸበሉ ስፍራ ልማትን ይሻል። ለዚህ ደግሞ አምላክ የፈቀደለት ቦታውን ተመልክቶ የበረከቱን ተግባር ይከውን ዘንድ ይፈለጋል። ይህ ቦታ እንግዲህ እንደምታዩት ብዙ ነገር ያስፈልገዋል። ይህ ቦታ ይሄ ራሱ የምታዩት በጣም የሚያሳዝነው ነገር ይሄ መንገድ ነው። አሁን ይሄ ከብት ይሄዳል ጧጧት በዚህ። ለምን ሰዎች ትንሽ ያው እንትን ካለመሰጠታቸው አጻን አኳያ እንትን አላሉ። ሌላኛው ይሄ አሁን በስነ ስርዓት ቢሰራ ብዙ ነገር ያስፈልገዋል። ይሄ ሌላኛው አሁን ይሄ ቦታ የምታዩት ይሄ ወደ ላይ ይሄ ወደዚህ እሱ ታጥሮ የጸበል መጠጫችን ራሱ ታጥሮ ነው ያለና እሱ አሁን ቦታ የለውም። ይህንን ቦታ የማስፋፋት እቅድ አለ። ያው እነዚህ ነገሮች ተሳትፎ ያለው እንዲያደርግ ነው አቅም። ሌላኛው መንገድ አሁን ስታዩ እንግዲህ አይታችሁታን መንገዱ ውጣ ወረዱ ይሺ ቦታውን እያያችሁት ነው እንግዲህ እና ይህ ነገር ሁሉ አለ። ይህንን ነገር የሚያስተካክል ነገር እንደ እግዚአብሔር መልካም ፈቃድ ያው ሰዎች ለበጎ ነገርና ለመልካም ነገር ቤቴን ስሩ እንጨትንም አንጡ እንዳለው መጥተው የቅዱስ ሚካኤል ታሪክ ተደርጎላቸውም ይህንን ነገር እንዲያደርጉ መልእክት እናስተላልፋለን። በዋናነት መልእክት የማስተላልፈው ያለምንም ክፍያና ያለምንም አስተዋጽኦ ሰዎች መጥተው በምሕረቱና በቸርነቱ ተጎብኝተው ምሕረትን ቸርነትን አግኝተው ተፈውሰው እንዲሄዱ ዋና መልእክታችን ነው ማለት ነው።
መልአከ ሰላም ቀሲስ አሸናፊ እሸት ይባላለሁ። የአባዶ ገነት አምባ ቅዱስ ሚካኤልና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያኗና ጸሐፊ እና መልእክቴ ምንድነው? በዚህ ቦታ ላይ ያው ለአንድ አምስት ቀን እኔም ሲቪል ሆኜ ተጠምቄ ነበርና ብዙዎቹ የሚያቁኝ ምስክርነታቸውን ሲሰጡኝ ከልክፍት፣ ከሰይጣን ቁራኛ፣ ከሰው ሰራሽ፣ ከጨጓራ፣ ከአይነ ጥላ፣ ከቡዳ፣ ከሳምባ ነቀርሳ፣ ከሚጥል በሽታ እንደዚሁም ከኤችአይቪ ለረጅም ጊዜ አመታት አይናችን ማየት አይችልም ነበረ፣ አይኔ በራልኝ እያሉ ከጭንቀትና ከተለያዩ በሽታዎች እንደተፈወሱ የመሰከሩልኝ ገና ነው። መልአክ ቅዱስ ሚካኤል የነገሩትን ቸል የማይል ፈጣን ምላሽ የሚሰጥ ፈውስን ያገኛሉ። ኑና እዩ፣ ማየት ማመን ነውና የሰሙትን የሰማችሁት ላልሰማችሁት አሰሙ። እንደዚሁም ይህንን ታላቅ ደብር ቤተ ክርስቲያን መርዳት ለምትፈልጉ እና በዚህ ታላቅ ቦታ ላይ ያው የድህነቱ መገለጫ ነው። ይህንንም ደግሞ ለዚህ ታላቅ ደብር መገለጫ ይሆን ዘንድ ቤተ ክርስቲያኑን ለመስራት አጥር ለማጠር ዙሪያውን በተለያየ የልማት ለማልማት አቅደናልና በዚህ ሁኔታ ላይ መሳተፍ ለምትፈልጉ የደብሩ የቤተ ክርስቲያኑ አካውንት 10016810968 የቅዱስ ሚካኤል አካውንት ነው። በዚህ መርዳት ትችላላችሁ። 10014016810968 ቀርሳ አባዶ ቅዱስ ሚካኤል ቤተ ክርስቲያን አካውንት ብላችሁ መርዳት ትችላላችሁ። እናመሰግናለን። የጸበሉን ስፍራ አነሳን እንጂ በቤተ ክርስቲያኑ ቅጥር ግቢም የተለያዩ ልማቶች ያስፈልጋሉ። ይሄ ቤተ ክርስቲያን ከዚህ በፊት ሐሳባቸውን ሲገልጹ እንደነበሩት ሽማግሌዎች ያሉት በጉልበትም በገንዘብም በሀብትም በልዩ ልዩ መስዋዕትነት ከፍለው ለዚህ ያደረሱ ከብቶቻቸውን እየሸጡ መሬታቸውን እየሸጡ ከዛ ሲያልፍ አትክልታቸውን እየሸጡ ማንም ደጋፊና ማንም አይዞህ ባይ የለውም። እንዲሁ ተጠምቀው የተፈወሱ ሰዎች ባለውለታ ስለሆኑ አስፈላጊውን ነገር እያመጡ ያግዛሉ። በእውነት ሳናደንቃቸው የማናልፈው መጋቤ መልአከ ብስራት ተከስተ ካሉት ከሀገር ሽማግሌዎች ጋር ሁነው ወጥተው ወርደው ይህንን ቤተ ክርስቲያን ሰርተው ለዚህ አድርሰዋል። መሰራቱ ብቻ አይደለም፣ ማስቀደሻ ያስፈልገዋል። ዕጣን፣ ዘቢብ፣ ልዩ ልዩ መንፈሳዊ አገልግሎት መገልገያ ያስፈልገዋል። የለም። ምክንያቱም ያሉትን ገበሬዎቹን እያስቸገርን ባለውለታ የዋለላቸውንን ቅዱስ ሚካኤል ያደረገላቸውንን እነሱ በወር ሚካኤል እየመጡ ዘቢብም ዕጣንም ይሰጡናል። ከዚህ አንጻር ቤተ ክርስቲያኑ እጅግ ነገረ ነው። በር ላይ ስንደርስ የሚሰማን ነው። ይህንን የኮተቤ ቀርሳ አባዶ ገነት አምባ ቅዱስ ሚካኤልና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያንን ደብሩ ለሚያቅዳቸው የቤተ ክርስቲያን ዙሪያ ልማትም ይሁን የጸበል ስፍራውን የማስተካከልና ምቹ የማድረግ ስራ የገንዘብ አስተዋጽኦ ለማድረግ የምትሹ ምእመናን በመጽሐፈ ዜና መዋዕል ካልእ ምዕራፍ 31 ቁጥር 6 ላይ አስራትን አመጡ ለአምላካቸው ለእግዚአብሔርም ቀደሱት እንዲል የአባዶ ገነት አምባ ቅዱስ ሚካኤልና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በማለት በኢትዮጵያ ንግድ ባንክ ሂሳብ ቁጥር 10 ሺህ 16
081-09-68 ገቢ በማድረግ መደገፍ እንደሚቻል ደብሩ ያሳውቃል። በዕብራውያን ምዕራፍ 7 ቁጥር 6 አብርሃም አስራትን ሰጠው እርሱም ተስፋ ያለው አብርሃምን ባረከው እንዳለ። አው ይሄን ቤተክርስቲያን ምታቁ ሰዎች አወቃችሁ የማታቁ ሰዎች ይሄን አይታችሁ ቤተክርስቲያኑን አይጸበሉንም ተጠምቃችሁ ድነት እንድታገኙ ቤተክርስቲያኑን እንድትረዱ ውጪም ያላችሁ ልጆች ዛሬ እግዚአብሔር ተመሰገነ። ዛሬ ሰው ቆርቦ ቀድሶ እንኳን ቀምሶ ማይሄድበት ቦታ ዛሬ እንደዚህ ሆኖ አያታችሁ ውጪም ያላችሁት ተመስገን እግዚአብሔር ይያላችሁ ይሄን እንድትሰሙ ነው የማፈልገው። ቤተክርስቲያኑ ከመሐል ከተማችክ የራቀና ወጣ ያለ እንደመሆኑ መጠን ምእመናኑ ተጠምቀው ልጅ አግንተው ሄደው ክርስትናውን እንኳን ይብለ ቅዱስ ሚካኤል እዚህ ሊሰጡ ሲመጡ የክርስትና ቤት የለም። ምእመናኑ አመቶ ነዋይ ቅዱሳት የተደረገላቸውን መልካም ውለታ አስበው ጃንጥላውን ጣኑን መብራቱን ነዋይ ቅዱሳቱን እዘው ሲመጡ የምናስቀምጥበት ዕቃ ቤት የለንም። የእንግዳ ማረፊያ የለንም። ተጠማቂዎቹ ዛፍ ስር ነው ማረፍ የሚችሉት ማለት እንችላለን። ከተጠማቂው ብዛት አንጻር ያው አደራሽ የለንም። ልዩ ልዩ መሰረተ ልማቶች ህዝብ ሲኖር ነው ማልማት የሚቻለውና ህዝብ ስለሌለ አካባቢው አርሶ አደር ገበሬዎች ናቸው ያቅማቸውን ሰርተዋል። ነገር ግን ዕቃ ቤት የለንም። የእንግዳ ማስተናገጃ አደራሽ የለንም። የማህበረ ካህናት እጅግ ደመወዝ እንኳን የሚከፈል የለው። በነፃ ነው የሚያገለግሉት ማለት እንችላለን። ደመወዝ የለንም። ከሶስት ወር አንድ ወር ነው ደመወዝ የምንከፍላቸው። ያውም ሩብ ደመወዝ ነው የምንከፍለው። ብዙም እንደ መሀል ከተማም አይደለም። ሩብ ደመወዝ 2000 ብር እየተከፈላቸው ነው የሚያገለግሉ። በዚህ በኑሮ ውድነትና በዚሁ አጋጣሚ ብዙ መሰረተ ልማቶች የሚሰሩ አሉ። የጸበሉ ቦታ ቆርቆሮ በቆርቆሮ ነው። ያው ወደፊት ደን እናየዋለን። ነገር ግን እሱን ለማሰራት አቅም ስላቃተን እሱ ዝም ብሎ የሴቱም የወንዱም አንድ አይነት ስለሆነ እሱን ለመስራት አቅደናል። እንደገና ደግሞ የጸበል አዳራሽ ለመስራት አቅደናል። ቢሮና ልዩ ልዩ መንፈሳዊ አገልግሎት የሚሰጥባቸው ቦታዎችን መርጠን እሱን ለመስራት አቅደናል። ንብረት ክፍል ለመስራት አቅደናል። እነዚህ ሁሉ እንደ እቅድ እንጂ እንደ አፈጻጸም አቅም ስለሌለው ቤተክርስቲያኑ፣ ገንዘብ ስለሌለው ቤተክርስቲያኑ ዝም ብለን እግዚአብሔር የፈቀደለት እስከሚመጣ ድረስና የሚሰራ ሰው እስከሚመጣ ድረስ ዝም ብለን እየጠበቅነ ቅዱስ ሚካኤልን እየተማጸነ ነው ያለ ነው። ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።